በዚህ ቪዲዮ እንግዲህ ወደ 100 ሺ ዩሲ የሚጠጋ ስፔንድ መናረግ ይሆናል ማለት ነው። A few moments later በሚያስጠላ ሁኔታ ወደ 10 ሺ ዩሲ ስፔንድ አርግተን እስካሁን ድረስ ኤክስዩቱን አላገኘንም። We can't do nothing about it. ውድ PUBG Mobile ፕሌየሮች በዚህ ቪዲዮ እንግዲህ ወደ 100 ሺ ዩሲ የሚጠጋ ስፔንድ መናረግ ይሆናል ማለት ነው። በአዳዲሱ ኢቨንቶች ላይ እንደነ Bentley, Egan Exceed, Cloud, Courtyard እና ሌሎች ኢቨንቶች ላይ ወደ 100 ሺ የሚጠጋ ዩሲ ስፔንድ መናረግ ይሆናል ማለት ነው። ይሄን ቪዲዮ ስፖንሰር ያደረገልን ኢትዮ ጌመር ቶፕ አፕ PUBG Mobile ሲ ፍሪ ፋይት ዳይመንድ ኮል ኦፍ ዲሲፒ እንዲሁም ማስተር ካርድ እና ቪዛ ካርድ በአስተማማኝ እና በአሪፍ ፕራይስ ከነሱ መግዛት ትችላላችሁ ማለት ነው። ዩዘር ኔሙም የቴሌግራም አት ኪንግ አክረም 90 ላይ ቴክስት አድርጋችሁ መግዛት ትችላላችሁ ማለት ነው። ሙሉ ቪዲዮን ተከታተሉ። እንግዲህ አሁን ምንከፍተው በ10000 ወደ PUBG እንምጣ። እንግዲህ ወደ 10383 ዩሲ አንዴ ኦቨርሌዮን ሃይድ አድርጌ ላሳያችሁ። እንደዚህ አዲሱ ኤክስዩት ላይ ነው ስፔንድ የምናደርገው። ወደ 67,000 አካባቢ ደግሞ አዲሱ ቤንትሊ ላይ ስፔንድ የምናደርግ ይሆናል ማለት ነው። ኦፍ ኮርስ ኢትዮ ጌመር ቶፕ አፕ አዲሱ ኤክስዩት እና ቤንትሊ ይሸጣል፣ ግን ጀስት ለኬል ለመሞከር ያህል ነው። ላስት ታይም አይ ኖ ዋት ሃፕንድ ላይክ በጣም ብዙ ዩሲ ነው ስፔንድ ያደረግነው ቤንትሊ ከኢትዮ ጌመር ቶፕ አፕ ስቶር ብንገዛ ይሻለን ነበር፣ ምክንያቱም ለካችን በጣም የተመታ ነበር እና ኢቨን ሶስት አባ ካር ገዝተን ራሱ በቀረው አዲስ ሌላ አንድ ካር መግዛት እንችል፣ አረ ሁለት ራሱ እንችል ነበር። ጀስት ለካለን ብለን ነው የሞከር ነው። እስኪ አሁኑም እንደዛ የሚያደረገን ከሆነ እናያለን። አሁን እንደዛ የሚያደረገኝ አይመስለኝም እና የሆነ ሌስን የተማርኩት አለ እና አንድ 3000 አካባቢዋን በዚች ኤክስዩት ስፔንድ አደረግና የቀረውን በቪክቶር ስፔንድ የምናደርግ ይሆናል ማለት ነው። ሶ ኮሜንት ሴክሽን ላይ ጉድለክ ብላችሁ እስኪ የሚንሽን እንትን አድርጉልኝ፣ ኮሜንት አድርጉልኝ። ለዩቱብ ቻናል አዲስ ሆናችሁ ደግሞ ሰብስክራይብ እና ይሄ ቪዲዮ ላይክ በማድረግ ሰፖርት ማድረግ ትችላላችሁ፣ ከአሁኑ እንዳትረሱት። ሶ ለስ ጎ ዘ ፈርስት ዋን። እስኪ የመጀመሪያው እንዳው ቆይ የመጀመሪያው 60 እንክፈት ቆይ ኢማጂን 60 ላይ ብናገኘው አይሰጠኝም። ወደ 10 ጊዜ ምናምን ከፍቻለሁ እንደዚህ ዝም ብዬ ለማየት ለኩን። እስካሁን ድረስ ቆንጆ ነገር ምንም አልሰጠኝም። የመጀመሪያው 600 ይንዳል። እስኪ የመጀመሪያውን 600። ኦኬ ናይስ። ኦኬ አሪፍ አጀማመር። ሌትስ ጎ። ይሄ ነገር አግኝቼዋለሁ። ባክባኩ ታይም አይደል? God, that's actually good. Time adellem. Backpack. Bamajammaryaw atte neger lekallo. Come on. Let's go. Victor like qayer ichilal. Ye konjo lek no. Shi. Hero an agenyan. Scope. Kandegna backpack agenyan. Inta backpacku demo 18 ne yanya yishalbetal malatno. Come on. Shi. Qaddem lek neber eski yahunus. Come on execute. Come on, exit. Oh, mythic lips. Lips so I can... Arabello. Shit, let's go. One more, PUBG. I think what the sauce is you spend are getting alone. But it's not like a magnet. Come on. Need one. Arabello. Come on. What the 60 gizhe ko kaftanar. እሺ እቺ ላይ እናገኛለን። አምስተኛው ላይ ኤክስዩት ነው አይደለም? ኧረ ወደ 180 ፖይንት እንዴ ምንድነው? እሺ ዋን ሞር ሌትስ ጎ። ለጊዜ ካውንት ድረስ የተመጣ ነው። PUBG Mobile ላይ ይጠላኛል። በቃ ከዚህች በኋላ ቪክቶር ነው ማረገው። እስኪ ናይስ ሞቷን ሚቲክ ሄልመት ዘ ኤክስዩቲር እስኪ እንትና እንያትና በዛውም ልብስ እንቀይራለን። እንዴ ለክ እኮ ወፍ ምንድን ነው ለክ ፐብጂ። እስኪ አዲሷን ባይ ዘ ዌይ ላዮና አለች። እስኪ ከላዮና ጋር አንድ ቀይ የመጀመሪያ ላይ ላርክ። የመጀመሪያ ላይ እስኪ ሞቱማ መታየት አለበት።
ሞቱ መታየት አለበት ይሄን ቃዚ አንዴ ግን እንትናርገውና እስኪ አንዴ ሞቱ በጣም ደስ ይላል እዚህ ጋር ደግሞ ላይን ሲኖር በቃ አንደኛ አንደኛ እሺ ቪክቶራችን እንመልሰው ከዛ ቪክቶር where is ቪክቶር ቪክቶር አሪፍለክ ነው ያለው እንግዲህ ሄልሜቱን ዞር ላርግለት ሽጉጥንም ይሄንም ዞር ላርግለት ከዛ ይሄንም በቃ እሺ የቪክቶር ለክን እስኪ አንድ ላይ ምንና ይሆናል እዩት በመጀመሪያው በ60 ዩሲ ስናገኝ come on ቪክቶር ቪክቶር watch ይዘን ያለው ይደብራ እሺ at least በዚች ይሰጠናል በዚች ይሰጠናል come on Victor, show us your work. Come on, let's go. Okay, okay, okay. It's doing his job. So stop. Is this guy going to be able to do it? Is this guy going to be able to do it? I'm going to be able to do it. Come on. What do I think she's spending the work? PUBG Mobile, give me the exit. Come on. Okay, here one. አረ ለኪልኝም ወደ 100 ጊዜ ከፈኩኝ አይ ስዌር አረ በለ አዲ አሁን 100 ኦኬ እቺኛ 100 ነች እቺ 100 ኤክስኪዩት ነው ካው አቅ አቀለ 100ኛ ኤክስኪዩት ካማ አረ ለምሮ PUBG ስትሪም ያዋርደኝ 100 ጊዜ ከፍተናል እዚች ጋር እንደሚያሳየው ይቅርታች አይዲ ያሳየች ነው አይደል አሁን ነው ይሄ እሺ 100 ጊዜ ከፍተናል እስካሁን ድረስ ኤክስኪዩት አላገኘንም እሺ ፓንዳ እንደሚለው እስኪ 10 more let's go the new exit is here let's go emote rebelo ለምን እክስኪዩት የማይሰጠን? ኦ ጋድ ጋይስ በገዛ ይሻለኝ ነበር ያወጣሁት ዩሲ ኦ ማይ ጋድ ኧረ የተረገመ ግን ዋ እስኪ 10 ሞር ኧረ በለ ፓን ኖ ኤክስኪዩት እስካሁን ድረስ ጋይስ እስካሁን ኖ ኤክስኪዩት 120 ጊዜ 140 ጊዜ ከፍተናል እንትና ደግሞ ለክ የለውም ማን ላድርገው እሺ እሺ በቃ እሺ ራሱን ልብሱን እናውልቅ እና መኪናዋን ዞር እናርግ መኪናዋን እቺ ጅንከርካሳ መኪና እና ረበብጂ ዛሬ ፓብጂ ምንድነው ባይ አክቹሊ ባለፈው ራሱ ባይደን ባጽቶኛል ለዛ ነው እንት አትሊስት በዚህ ስጡኝና እስኪ ገላግሉኝ come on ቼክ ሲዩት አላት ፓብጂ ተጎዳ በሉኝ እንጂ let's go ምን ሜታ እቺኛውን ስንሞላ አይ ቲንክ እንትን ይሰጠናል ኮይን ያ ኦኬ ኮይን ይሰጠናል በዛም ኤክስኪዩት ከማን አረረ አይሰጠም 1680 ሲቀረናል እስኪ በሱ ኤክስኪዩት መናገኝ ከሆነ አብረን ነው ያለን ቶ 40 ፖይንት ሰጥቶናል ኤክስኪዩት እስካሁን ድረስ ወፍ 10000 ሲ ስፔንድ አድርገታል ማለት ነው ኦን ጋድ 40 ፖይንት ይሰጣል ነው ኖ ኤክስኪዩት ነው አይ ቲንክ እቺ ኖት ኢናፍ ዩ ሲ አለን PUBG አንዳንዴ ተረገመ ነው አያያችሁ ጋይስ
ለሰው እንደዛ በትንሽ ምናምን በ10 ዩሲ ይሰጣል ለኛ ግን አይሰጠንም ማለት እሺ እቺኛዋን በ60 60 ዩሲ አርግተን እስኪ እንደናል ከማን ዛሬማ በዚህ ቪዲዮ አርቲስት ኤክስቱን አገኛለን ባንድ ፓክ ብቻ ማለት ነው አረ ካምፓላ ስኪፕ አላረግ አረ በል ደ 300 ዩሲ ቀረናል ሄልሜት ናፓድ ያቺ እንትን ኦኬ አይ ፊል ኢት አሁንማ ቆንጆ እየሰጠኝ በቃ እቺ ኤክስዩት ነች በአንድ ማለት ነው በአንድ ኤክስዩት ከማን እቴ ምንድን ነው ዊ ሃቭ ቱ ሞር tumor ski no she one more ni mecherreshwan bemecherreshan imagine kagenye ngin pubg ayseten ayaregu pubg ayaregu pubg ayaregu of course ah bemiyastalla huneta wede 10000 cc spend argeten skaun dress execute na lagenye no damu miyastalla ka challenge ski ወደ 3850 ዩሲ እስኪ እዚች ጋር ነው ያለው ናይስ እዚች ጋር ክሊም አርግተን ያገኘ ነው እንግዲህ እኔ እንደው በእንትና አገኘዋለሁ ብዬ ነው ያሰብኩት ነበር ኢትስ ኦኬ አልተሳካ ዮ ምን አለ already claimed the first time it would drone again to be the 72 which is worth the more and the execution salagenya no ma salagenya no setan binagenyo noro coin am bicha neber mi setan neber malatu we can't do nothing about it you know execution skin ni ataun execute workshop execute mesh ache apat the faro the legend nech adiso execute demo ihin imeslal eska level 2 madres inchilalen gin I'm not interested in tal mekniatum the legend faro alle gin eski endazi lemeyaz yahal arif no okay imatu destila advance 4 ከዛ kill message ይሄን talent አይደለም still kill message ይሄን talent አይደለም shockwave ይሄ ተመችቶኛል አጋባቡ ምና ፏን interview ምና final form ይሄን ታል ምንም ለውጥ የለውም ይሄኛው ደግሞ አወራረዱ it's okay it's okay እኔ kill message የሚመቸኝ የፋሩና የዚህ ሰውዬም kill message በጣም አሪፍ ነው የሆነ ደስ አይልም የሆነ በቃ ኤቭሪ ጋን ጆከር ያላችሁ ነው ይመስላል የዚህ ነው አሁን ያለኝ እኔ የፋሮ እና የሴቷን በቅርብ እንደው አሁን ላስገባት እንዴ ደስ ይላል አያችሁት የሴቷ በጣም ኦፒን ማስገባት አይቀርም another time ብቻ የዛሬው ቪዲዮ እንግዲህ ይሄን ይመስላል በሌላ ለዘነት ቪዲዮዎች ኮንቲንቱት እስከነገናኝ ድረስ መልካም ጊዜ ይላችኋለሁ የዩቲዩብ ቻናሌን ሰብስክራይብ አላረጋችሁ ካላችሁ ቀያን በመንካት እንግዲህ ሰብስክራይብ አርግታችሁ ፋሚሊያችን መቀላቀል ትችላላችሁ ማለት ነው ይመቻችሁ